ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ ሁለት አስገራሚ የሆኑ መረጃዎችን ልንነግራችሁ ነው የ አምስት አመቷ ኢትዮጵያዊት ማርገዛቸውን ሳያውቁ ሆዴን አመመኝ ብለው ወደ ጤና ተቋም ሲሄዱ እርግዝናና ምጥ መሆኑ ተነግሯቸዋል ማርገዛቸውን ያላወቁት የ አምስት አመቷ አዛውንት ወንድ ልጅ በሰላም ተገላግለዋል አስገራሚ ነው ስለዚህ ዝርዝር መረጃ እንነግራችኋለን በተጨማሪ በህንድ ዝንጀሮች ለኮሮና ቫይረስ የተወሰደ ናሙና ከላብራቶሪ ይዘው ምለጣቸው ተሰምቷል ከዝንጀሮቹ አንዱ ይዞ ያመለጠው ናሙና ዛፍ ላይ ሆኖ ሲመገብ በቪዲዮም ተቀርጿል እንግዲህ በዚህ መልኩ የኮሮና ቫይረስ ወደ እንስሳቶችም እንዳይተላለፍ ስጋትም ገብቷል ማለት ነው እነዚህን መረጃዎች እንነግራቸዋለን እስከ ፍጻሜው አብራችሁ ነው የ65 ዓመቷ ኢትዮጵያዊት ማርገዛቸውን ሳያውቁ ወንድ ልጅ በምት ተገላገሉ ነፍሰ ጡር መሆናቸውን እስከ ቀን ድረስ ያላወቁት የዚህ አስገራሚ ክስተት ባለቤት የ65 ዓመት እድሜ ባለጸጋዋ ወይዘሮ ስንዱ ሰውነት የአዲስ አበባ ነዋሪ ናቸው ወይዘሮ ስንዱ ወንድ ልጅ ከነቃጭሉ ተገላገሉ መባል የአራሷን ጎረቤቶችና የገርጃ አካባቢ ቅዱስ ጊዮርጊስ ቤተክርስቲያን ጀርባ አካባቢ ነዋሪዎችንም አስደንቋል በደስታም አስፈንድቋል ይላል ኢዚያ በዘገባው ወይዘሮዋ በጠላና በአነስተኛ ጉልት አትክልቶችን በመሸጥ የሚተዳደሩ ሲሆኑ ከብዙ አመታት በፊት ባጋጠማቸው ውርጃ ሳቢያ ልጅ ወልደው ለመሳም ሳይታደሉ እድሜያቸው መግፋቱን ይናገራሉ ልጅ ወልዶ ለመሳም ባለመታደላቸው ፈጣሪያቸው ልጅ እንዲሰጣቸው ሌት ተቀን ሲማጸኑ መኖራቸውን በኋላም ተስፋ መቁረጣቸውን የሚናገሩት ወይዘሮ ስንዱ የወር አበባ ማየት ካቆምኩኝ ረጅም ጊዜ ተቆጥሯል ይላሉ ነገሩ እንዲህ ነው ግንቦት 16 ቀን 2012 ዓ ም ወይዘሮ ስንዱ ሆዴን አሞኛል ይቆርጠኛል ሲሉ ወደ ስራቸው ለሄዱት ባለቤታቸው በስልክ ይናገራሉ ባለቤታቸው የተለመደ የጨጓራ ህመም እንዳለባቸው የሚያውቁት አባወራ ፈሳሽ ነገርም አየሁ ማለታቸው ቢያሰጋቸው ጎረቤቶቻቸው ወደ ጤና ጣቢያ እንዲወስዷቸው ያሳስባሉ ጎረቤቶችም ወይዘሮ ስንዱን ገርጅ አካባቢ ወደሚገኘው ድልፍሬ ጤና ጣቢያ ይወስዷቸዋል ምርመራ ያደረጉላቸው ሀኪሞች ወይዘሮዋ ነፍሰ ጡር እንደሆኑና ህመሙም ምጥ እንደሆነ በማስረዳት ዘጠኝ ወር ሙሉ ለምን የህክምና ክትትል እንዳላደረጉ ይጠየቃሉ የወይዘሮ ምላሽ ነ ሰጡር መሆኔን አላውቅም ነበር የሚል ነው በዚህ ጊዜ የድልፍሬ ጤና ጣቢያ ወደ ዘውዲቱ ሆስፒታል ላካቸው ወይዘሮ ስንዱ በሆስፒታሉ ማዋለጃ ክፍል ወንድ ልጅ በምጥ ይገላገላሉ። ይሄን የወይዘሮ ስንዱን ነፍሰ ጡርነት ብሎም በዚህ እድሜያቸው መውለድ ግርምት የፈጠረባቸው የአካባቢው ነዋሪዎች ሁኔታውን በስልክ ይገልጻሉ። የኢዚያ ሪፖርተር በስፍራው ሲደርስም የ አምስት ዓመቷን አራስና እንኳን ማርያም ማረችሽ የሚሉ ጎረቤቶቻቸውን በማግኘት እውነታውን ተመልክቷል። በአራስ ቤት ወንድ ልጃቸውን የታቀፉት ወይዘሮ ስንዱ ስለ ነፍሰ ጡርነታቸው የሚያውቁት ነገር እንዳልነበረና በአስቸጋሪ የኑሮ ሁኔታ ውስጥ የሚኖሩ በመሆኑ እስከወለዱበት ዕለት ድረስ ከባድ ስራዎችን ይሰሩ እንደነበረም ተናግረዋል ስለ ባለቤታቸው እርግዝና የሚያውቁት ነገር እንዳልነበር የገለጹት ባለቤታቸው አቶ ሀብታሙ ሙገላን ሳያስቡት አባት በመሆናቸው ደስታቸውን ገልጸዋል የተወለደው ልጅ በሙሉ ጤንነት ላይ እንደሚገኝም ልጃቸውን በስስት እየተመለከቱ ነው የተናገረው ሲል ኢዚያ በዘገባው ላይ አስነብቧል። የእኝን ሴት ልጅ የማግኘት ጉጉት የጎረቤቶቻቸውን ልጆች እንደ ራሳቸው ልጆች እንዲንከባከቡ አድርጓቸዋል ከልጆች ጋር ያላቸው ቅርበትም የልጆቹን ልዩ ፍቅር አስገኝቶላቸዋል ለዚህ ጎረቤቶቻቸው ምስክሮች ናቸው ጎረቤቶቻቸው ወይዘሮ የሺጌታቸው ና አቶ ንጉሴ መኮንን ልጅ በጣም ይፈልጉና ይጓጉ ለነበሩት ወይዘሮ ስንዱ ፈጣሪ በስተ መጨረሻ ስለ እንደሰጣቸው በእጅጉ መደሰታቸውን ተናግረዋል ወይዘሮ ስንዱ የእርሳቸው የዕድሜ እኩያ መሆናቸውን የገለጹት የ አራት አመቱ ተስፋ ሊቃውንት ተስፋ መስፍን ደግሞ በዚህ እድሜያቸው መውለዳቸው የፈጣሪ ድንቅ ስጦታ ብለውታል የሴት ልጅ እድሜ የመውለድ እድልን የሚወስን አንድ መስፈርት ስለመሆኑ የህክምና ባለሙያዎች ይናገራሉ የሴቶች ከፍተኛ የመውለድ እድል በአስራዎቹ መጨረሻ ና በሀያዎቹ መገባደጃ መካከል ሲሆን በሰላሳዎቹ እድሜ ላይ የማርገዝ እድል ማሽቆልቆል እንደሚጀምር ይጠቀሳል በ45 አመት እድሜ ያገኛቸው የመራባት ችሎታ በጣም እየቀነሰ የሚመጣ በመሆኑም ለአብዛኛዎቹ ሴቶች ማርገዝና መውለድ የማይቻል እንደሆነ ጥናቶች ያሳያሉ ይሁን እንጂ ከመቶ አንድ የሚሆን እርግዝና በሀምሳና ከዚያ በላይ የእድሜ ክልል ባሉ ሴቶች ሊያጋጥም እንደሚችልም ነው ጥናቶች የሚጠቁሙት በቅርቡ ህንዳዊቷ የ73 ዓመት እድሜ ባለጸጋ መንታ ልጆችን መውለዳቸው በናይጄሪያም የ68 ዓመት ሴት በተመሳሳይ መንታ ልጆችን መገላገላቸው አለምን ያስደመሙ ዜናዎች ነበሩ በሀገራችን በኢትዮጵያም ደግሞ የ65 ተሰምቷ ኢትዮጵያዊት ማርገዛቸውን ሳያውቁ በምጥ ወንድ ልጅ መገላገላቸው ተሰምቷል እንኳን ማርያም ማረችት ሌላኛው አስገራሚ መረጃ ደግሞ በህንድ ዝንጀሮች ለኮሮና ቫይረስ የተወሰደ ናሙና ከላብራቶሪ ይዘው ማምለጣቸው ተሰምቷል በህንድ አንድ የህክምና ተቋም የላብራቶሪ ባለሙያው ላይ ጥቃት የፈጸሙ ዝንጀሮች ለኮሮና ቫይረስ ምርመራ የተዘጋጁ ናሙናዎች መውሰዳቸው ተገልጿል የአካባቢው ባለስልጣናት ለመገናኛ ብዙሀን እንዳስታወቁት ዝንጀሮቹ በተቀናጀ ሁኔታ በላብራቶሪ ሰራተኛው ላይ ጥቃት አድርሰው የኮሮና ቫይረስ የምርመራ ናሙናዎቹን ይዘው አምልጠዋል ኡታር ፕራዲሽ በሚገኘው ሚሩት የህክምና ኮሌጅ ነው ያጋጠመው ያጋጥመው ከዝንጀሮቹ አንዱ ይዞ ያመለጠው ናሙና ዛፍ ላይ ሆኖ ሲመገብ በቪዲዮ ተቀርጿል የሆስፒታሉ ኃላፊዎች ከቫይረሱ ተጠርጣሪዎች በድጋሚ ናሙና ለመውሰድ መገደዳቸውም ተሰምቷል የህክምና ባለሙያዎቹ ምናልባትም ተጠርጣሪዎቹ በቫይረሱ ተይዘው ከሆነ ወረርሽኙ በዝንጀሮች አማካኝነት የበለጠ እንዳይስፋፋ መስጋታቸውን ዩፒአይ ዘግቧል ሸገር